ተመልካቾቻችን ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊው የመስኮተ ጥበብ የቴሌቪዥን መርሃ ግብራችን ነው። መስኮተ ጥበብን ባህር ዳር ዩኒቨርሲቲ ከአማራ ቴሌቪዥን ጋር በጋራ በመተባበር ነው ወደ እናንተ የሚያደርሱላችሁ። ለዛሬ ሁለት መሰናዶዎች ነው ወደ እናንተ የምናደርሰው። በቅድሚያ ወደ እናንተ ወደምናደርሰው ሐሳባችን ስናልፍ በከፍተኛ ትምህርት ተቋማት ውስጥ ያለው የትምህርት ጥራት ምን ይመስላል በሚል ከሰሞኑ በባህር ዳር ዩኒቨርሲቲ ከመሁራን ጋር ውይይት ተካሂዶ ነበር። ይህንን ውይይት ባልደረባችን ሐረገወይን ወንዱ በሚከተለው መልኩ ወደ እናንተ ታደርሰዋለች። እኛ ጋር ስለምትቆዩ እጅግ አድርገን እናመሰግናለን። የትምህርት ጥራት ለከፍተኛ ተቋሞች እንደ ባህል በየተቋማቱ ሊለመድ ይገባል ይላሉ ሙራኑ። ለመሆኑ ጽንሰ ሐሳቡ ምን ማለት ነው? የጥራት ባህል ወይም ኳሊቲ ካልቸር የሚለው ነገር ትልቅ ሳቢና ብዙ ስራ የሚፈልግ ወሰብሰብ ያለ ነገር ነው። ተወሳሰበ ማለት ግን ግልጽ ላይሆን አይችልም ማለት አይደለም። መጀመሪያ ጥራት ምንድነው የሚለውን ስናይ ትምህርት ጥራት አለው የሚባለው ተማሪዎችን ተቀብሎ የሚገባቸውን ለስብዕናቸው እድገት፣ ለውቀታቸው እድገት፣ ለማህበራዊ ሁለንተናዊ እድገት፣ ለመንፈሳዊ ስልሽ ሃይማኖታዊ ማለት አይደለም። ይሄ የሚሰማሽ ሀገር ስሜት፣ ፍቅሩ፣ ለሰው ያለሽ ኃላፊነት፣ እነዚህን ሁሉ የሚያካትተው ነገር የሰው መንፈሳዊ አካሉ ነው። መንፈሳዊ እድገታቸው፣ አካላዊ እድገታቸው ይህን ሁሉ በሚያጠቃልል መልኩ ብቁ አድርጎ ቀርጾ ለተወሰነ ሙያ ማቅረብና ህብረተሰቡ በነሱ ስራና ችግር የመፍታት አቅም መደሰት የሚችል መርካት የሚችል የኛ ልጆች እንዲሆኑልን ማለት የሚችል ማድረግ ነው የትምህርት ጥራት ማለት እንጂ ህንጻው ብቻውን ወይንም የመማሪያ ክፍሎቹ አምረው ውበት በውበት ሆነው የሚያስፈልገው መሳሪያ ሁሉ ተሟልቶ መቀመጡ ብቻ አይደለም። እሱ ቅድመ ሁኔታ ነው፣ አስፈላጊ ነገር እና ይሄ ሁሉ የሚደረገው መመር የሚቀጠረው ቾክ የሚገዛው ኢንተርኔት የሚገባው ህንጻ በሙሉ ይሄ ሁሉ ግባት አንድ ነገር ለማድረግ ነው በዋናነት። ያም ብቁ የተማረ ዜጋ ለሀገሩ ፍቅር ያለው ህብረተሰቡን የሚያከብር ለህብረተሰቡ ኃላፊነት የሚሰማው ዜጋ ማብቃት ነው። ይሄንን ማብቃት የሚችል ስርዓት ተከትሎ ውጤታማ የሆነ ተጽዕኖ መፍጠር የሚችል ዜጋ መፍጠር ማለት ነው ትምህርት ጥራት ማለት። ስለዚህ የትምህርት ጥራት ይሄ ነው። ትምህርት ጥራት ባህል ስንል ደግሞ ይሄን ነገር ሁልጊዜ እንደ ዋና ተግባርሽ አድርገሽ ሳይዛነፍ እየተከታተልሽ ያለሽ። ለምሳሌ ባህር ዳር ዩኒቨርሲቲ የራሱ ቋንቋ ሊኖር ይገባል፣ የራሱ ያሰራር ስርዓት ሊኖር ይገባል፣ የራሱ የስርዓተ ትምህርት ዝግጅት አካሄድ ሊኖር ይገባል፣ የራሱ የምርምር አካሄድ ስርዓት ሊኖር ይገባል፣ የራሱ ተማሪዎችን ብቁ አድርጎ የማውጣት አጠቃላይ ሲስተም ሊኖር ይገባል፣ የራሱ በመምህራን መካከል ሀሳብን የመለዋወጫ መድረኮች ልዩም ባይሆኑ ከሌሎችም ጋር የተመሳሰሉ ቢሆን ግን የራሱ መንገድ ሊኖር ይገባል። እነዚህን ነገሮች የሚመለከት እና መሰጠትን የኮሚትመንት የምትሆን የሚጠይቅ አይነት ያለው እንዳይዛነፍ ምንድነው ከመስመሩ እንዳይወጣ አድርጎ እየተበቁ የማስኬድና የነገን የነገ ወዲያ ከተነገ ወዲያ የሚመጣውን ትውልድ በዛ እየቀረጹ ብቁ አድርጎ የመሄድ አጠቃላይ ያሰራር ሂደት ነው እንግዲህ የጥራት ባህል ስንል።
የመረጃ ቋቶችን ማደራጀት አዳዲስ ክህሎቶችንና ምርምሮችን ማምጣት የተማሪዎች የመምህራንና የአስተዳደር ሰራተኞች ጤናማ ግንኙነት የትምህርት ጥራት የተወሰነ መገለጫዎች ሲሆኑ እኒህና ሌሎች መገለጫዎች በዩኒቨርሲቲዎች እንዴት እየተተገበሩ ነው ስንል ጥያቄ አንስተናል። አብዛኛው የሚባለው ነገር በጥራትም የተደገፈው ነገር በብዙዎቹ ቦታዎች የጥራት ጉድለት ይታያል። ይሄ በእኛ ሀገር ብቻ ሳይሆን በሌሎችም ሀገሮች የሚታይበት ሁኔታ አለ። የእኛን ሀገር የትምህርት አካሄድ መመዘኛዎች አይተን ወደኋላ የተንሸራተቱ ነገሮች በስፋት እንዳሉ መገመቱ ምንም የሚያጠራጥር አይደለም። በጥናትም የተደገፈ ነው። ዛሬ የምናወጣቸው ምሩቃን የሚጠበቅባቸው ክህሎት አላቸው ወይ? የሚጠበቅባቸው ችሎታ አላቸው ወይ? ቀጣሪው በደስታ የሚወስዳቸው ናቸው ወይ ብሎ መነጋገር ይቻላል። ምሩቃኑ ወደ ዩኒቨርሲቲዎች ሲመጡ ተገቢውን የአእምሮ ዝግጅት አድርገው ነው ወይ? ተገቢውን ክህሎት ይዘው ነው ወይ? ለዩኒቨርሲቲ የሚሆኑ ተማሪዎች ናቸው ብሎ መጠየቅ ይቻላል። በእነዚህና ሌሎችም ምክንያቶች የጥራት ጉዳይ አጠያያቂ የሆነበት ሁኔታ አለ። በዚህ ውስጥ ደግሞ ዩኒቨርሲቲዎቻችንስ ምን ያህል ነው እየመለሱ ያለው? ቅድም በምንላቸው በአንዳንድ ቦታ የጥራት ችግርን በተስተካከለ ሁኔታ ለመመለስ ጉጉቱ አለ፣ ስሜቱ አለ፣ ፖሊሲው አለ፣ ስትራቴጂው አለ፣ ፕላኑ አለ። ግን ይሄንን በሚገባው ልክ መልሰናል ብሎ አፉ ሞልቶ የሚናገር ተቋምም የተቋም ኃላፊም ያለ አይመስለኝም። አሁን እያየን ያለውን የተማሪዎችንና የምሩቃን ክህሎቶች የትምህርት ጥራት ባህል ካለማድረጋችን የመነጨ እንደሆነም ተጠቁሟል። ትልቁ ነገር እነዚህን ጥረቶች የበለጠ የሚሻሻሉበትን መንገድ ማየት፣ ጥራትን የሁሉም አካላት ከታች ጀምሮ እስከ ላይ ያሉ አካላት ጉዳይ ማድረግ፣ በማናቸውም ደረጃ ከውጭም ሆነ ከውስጥ ያሉ ጥረቶችን በማስተባበር ወደ አንድ አቅጣጫ ለመጓዝ የተሻለ ዝግጁነት ኖሮ በማሻሻል ሂደት ውስጥ ተሳታፊ ሆኖ መገኘት ነው እና አሁን ያለንበት ሁኔታ ስለሚያሳዝንም ስለሚያስቆጭም ነው የኳሊቲ ማን የጥራት ባህል ጉዳይ በተደጋጋሚ ጉዳይ እየሆነ የመጣው። ያለ ጥራት ደግሞ የተቋማት ህልውና፣ የምሩቃን ህልውና፣ የማናችንም ህልውና፣ የሀገርም ህልውና የሚረጋገጥበት መንገድ ስለሌለ ከዚህ ውጭ ይህንን ችግር በጥናትም ይሁን በተለምዶ እውቀት ባለን ደረጃ በተረዳ ነው መልክ ለማሻሻል ነገሮችን ለመለወጥ ጥረት ካልተደረገ በስተቀር ይሄ ያለንበት ሁኔታ ወደፊት የማያስኬድበት ደረጃ እየደረሰ መሆኑን ከታችን በሚመጡት የምሩቃን ይዘት አሁንም ከዩኒቨርሲቲ በምናወጣቸው ተማሪዎች ይዘት ማየት ይቻላል። ምንም እንኳን በእነዚህ ሁሉ ቦታዎችና ሂደቶች ውስጥ አሁንም ቁጥራቸው አነስተኛ ሊሆን ይችላል፣ የተሻሉ ምሩቃንን የምናወጣበት ስራ ሊሰሩ የሚችሉ ምሩቃንን በዚሁ ስርዓት ውስጥ አሉ ተብሎ በተለያየ መንገድ የሚነገርበትን ሁኔታ ሙሉ በሙሉ መካድ ባይቻልም ያለብን የጥራት ችግር ግን አጠያያቂና መልስ የሚፈልግ ጉዳይ ነው። ባህር ዳር ዩኒቨርሲቲም በመምህራን በተማሪዎችና በአስተዳደር ሰራተኞች ላይ ይህ የትምህርት ጥራት እንዴት እየተተገበረ እንደሆነ ጥናት አቅርቧል። በተማሪዎችም በመምህራንም አስተዳደር ሰራተኞችም ከፋፍለን ለማየት ሞከር፣ በአንድ ላይ ደግሞ ምን ይመስላል የሚለውን ነገር ማየት ሞከር እና ጠቅላላ ስናደርገው የዩኒቨርሲቲ የጥራት ባህል በአማካኝ ደረጃ ይገኛል ተብሎ መገለጽ ይችላል። ነገር ግን አማካኝን ብቻ መያዝ እንደ ባህር ዳር ዩኒቨርሲቲ በጣም በቂ አይደለም። ምክንያቱም አንድ ዩኒቨርሲቲ ወይም አንድ ድርጅት ኮምፒተንት ነው ተብሎ ሊገለጽ የሚችለው ከአማካኝ በላይ ከኢንዱስትሪው መስራት ከቻለ ነው። ስለዚህ ከአማካኙ በላይ መራቅ አለበት ወደሚል ሪኮመንዴሽን ይደናል። ግን በዋናነት ፋይንዲንጉ በአማካኝ ደረጃ ላይ ይገኛል የሚል አመላካች ነው ማለት ይቻላል። የትምህርት ጥራት ወይንም ኳሊቲ ካልቸር በከፍተኛ ትምህርት ተቋማት ምን ይመስላል በሚል በባህር ዳር ዩኒቨርሲቲ ባሳለፍነው ሳምንት ይህ ጽንሰ ሀሳብ በሀገሪቱ ባሉ ዩኒቨርሲቲዎች እንዲተገበር ሁሉም ባለድርሻ አካላት ሊሳተፉ ይገባል ሲሉ ምሁራኑ አሳስበዋል። የጥራት ባህል ከሌለሽ፣ ምክንያቱም ጥራትን ዛሬ አስጠብቀሽ ነገ የምትተዩ አይደለም። መቼም አንቺ ፊት እንደምታጠብ ዩ ፊት የምትታጠብ በየቀኑ ነው አይደል? ምክንያቱም ማታ ሌላ ነው፣ ቀን ደግሞ ሌላ ነው። የዘንድሮ ጀነሬሽን ሲመጣ አንድ ነገር ሊሆን ይችላል፣ የሚቀጥለው ጀነሬሽን ሲመጣ ሌላ ሊሆን ይችላል፣ ያኛው ሲመጣ ሌላ ሊሆን ይችላል። ዓለም እየተለዋወጠች ፍላጎቱ እየተለዋወጠ ህብረተሰብ ፍላጎቱ እየተለዋወጠ ነው የሚሄደው። አምና ለምሳሌ ቴክኖሎጂ በጣም ትፈልጊ ከሆነ በሆነ
مسك زندرو بليلا مسك اللي هوني شلال مفلقو يعني هلو يتكتاتلو يادسو يميهد تاقوارنو يباهل يزوتون مياسايونا تمهرت يميساتو تاقوامات يترات باهل كاليلاتشو منمناتشو يترا قدائي هقراي قدائي نو ولنال باند بكل يبولتيكا لامرارو يهنن قدائي كمويا أنصار كpolitical commitment أنصار عندما متعيت على الببلو سفيق زيوستو يتمرت سекторون بمرة دابتون إثا راسون أدرايتو مثلاً نجارولو ما درج على البت دقاف ما درج على البت هين دال هون رمو ثقوا ماتهم هي كهلون شونا كمان النتاجو جايت عز مهونون أوكاو ليتك أن زيلاي سرا لسروي قبل هي هلا في النتمو لثقوا ماتنا لمنجس بيشم ما يست سلهنا لهبرت سبو لثماري تشين قادنيوش لمن ناتين لولا جوش هلو بهلا في النت تعيزن ودان رتشال قب لمهد فصوم قراراتنا ثم بتلبس منجد يمن سرا وسرا كال هنا تعرف بمتوقع كم بتشا زي هكذا بين هنا توتت متفوتت تايت والبا ميل بتشا يمفتا شجرايد اللي من دبرت سام راسا تشينن يمن تيجي كبر درجانا بعكرا كуч بلن من ما درج على بن يمن اللي بدرجانا بتلاقي تقوامات يوم كتما كلاتنا شو بتناتي ميجنيو وتتوشين وده تكبراي هنا تا بملوت ليلوشين بممرات ليلوشين منجر بمساعي بكل كفتني تسات فلي أدرجو يقبل يميل أستعيت على إنن كلا أدرجو جن يراساتهم هلونا تاكي هنا تا وست بهيدت مكتات شو مايكر مهونون مجنز بسالجا ناتوشي تنالو جن وده تكبراسي جو عن نهشو إيه جن وده تكبراي قبل يميل تلك أمنة هالن مكنياتهم عندنا السابي ويمتاو بين رسو براسو عسرارنو تجروج ألو بيني ميلو نجار مجمع برا يدم بينيوج ساتسفاكشن سيرفي بتوتال كوالتي مانجمنت أوفيس تسرتونه برا كذا أو كذا تجروج إن دالو مجنزة وسلاش على لنا إن زين تجروج تمو لا مكرف زق جون السلال لونه سيجمر مهيت أنا تندي تنا يتدرجوا سلازي بين رسو براسو سيستم إن كراسو تنساشنة متو يتتأنّت أنها تبغى مهونو وده implementation وده تجارة ملاعب مكات بتعم كلا اللي هنا ويه من الوستي متنا سنة نورال بلن ناس بلن ولتني أنا بتعم تكاميو كهذي تنات ينوسو اللي يعاني ودمو أهم بجملة وتراتي إن يأكل يميلون نجار مجلس بتشاسة هون بيان دندو بستافهم بتعم عروتشم من لين يالله يتين نوتشو لينو وأنا نتكرست ولي سرعي ميشلو ومسرات يالبت رات اللي ماشا شاي ميلتم تلايته ولا تال سلزي لانترفينش اللي تقبرا بتعم كلا ليون اللي تال مالت من يونيورسيتي سلزي وده تقبرا يما قبات الدلو كف فعلا نوبي يتبقى له كما جمرا وزوجتاتشن تملسان البتاك التعينات دقمو علما كفاودت أنا توش إنجليب بثلاث يونيفرسيتي وش ندمي كاهيدو يتوقع ألب بحر دار يونيفرسيتي كسمونو أسرعنا علما كفاودت أنا تكاهيدو نبر بنزي هودت أنا توش لا إنجليب كليلو تعلم عتمي ميجينوك أتوشن وده راساتشن هوده هجر بك ألوك أتنتي من كاير بيت بمار ماستمر لايد أجمو تراتن ديمت أنا ليلو تشن جروتشنم يمن ناشاش لبيت الجزان دم يادر جيمي تام من بثنو إنجليب نزي علما كفاودت أنا توش إيهن علما كفاودت أنا تدمو بالدرباتشن غاشاو جنبر نيتكتاتلو እንደ ተከታተሉት ግብዣችን ነው ኢትዮጵያ ሳይንስ አካዳሚ መንሻውን በ49 በጎ ፈቃደኞች አማካኝነት በአዲስ አበባ ከተማ በጥንታዊውና ታሪካዊ ብላቲን ጊታሩ ይወልደ ስላሴ መኖሪያ ቤት በ2002 ዓመተ ምህረት ተመሰረተ ለፖሊሲ ግባትና ለድገት አመላካች የጥናት ውጤቶችን ማሳየትና ዕውቀትን መቀመር ላይ ተመርኩዞ ስራውን ያከናውነ ይገኛል ሀገር ውስጥና ውጭ ያሉ ኢትዮጵያውያን ሊቃውንትን ያካተተ የመሁራን ማህደር የሆነ ተቋም ነው ኢትዮጵያ ሳይንስ አካዳሚ ትልቁና ዋና አላማው መረጃ ላይ ወይ ማስረጃ ላይ መሰረት ያደረገ ስራ ሰርቶ ለፖሊሲ ግባት በአገራችን እንዲያድጉም ይፈልገው የሚለውን ትልቁን ጥራት ያጠና ኢትዮጵያ ሳይንስ አካዳሚ ነው ይሄንን ምክር ሐሳብ መንግስት ተቀብሎ ዛሬ በፌደራል ደረጃ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ተቋቁሟል ሁለተኛው በአገራችን የምርምር ካውንስል እንዲቋቋም የሪሰርች ካውንስል እንዲቋቋም ከፍት ጥናት ያጠና አካዳሚው መንግስት ይሄ ይጠናልኝ ብሎ አይደለም ይሄንን አሁን ምን
እንዳገር ለሀገር ጠቃሚ የሚሆኑ ሪሶርሶች ላይ ጥናት ያደርጋል ኮንሰንሰስ ስተዲ ይኖራል ከዛ በኋላ ለፖሊሲ ግባት ይሰጣል መንግስት ሊወስደው ይችላል ላይወስደው ይችላል የሚወስዳቸው አሉ ማይወስዳቸው አሉ አንዱ የወሰደው የዚህ በአገር አቀፍ ደረጃ የናሽናል ሪሰርች ካውንስል እንዲቋቋም ምክር ሐሳብ ሰጥቷል ይሄንንም ቀድሞ የነበረው ሚኒስትሪ የሳይንስ እና ቴክኖሎጂ ሚኒስትሪ ወስዶት በአገር ደረጃ ካውንስል ተቋቁሞ በእነኚህ መሰረት የምርምር ፈንድ እስከ መስጠት የተደረሰበት በአገሪቱ ጠቅላይ ሚኒስትር እንደገናም ደግሞ በምክትል ጠቅላይ ሚኒስትር የሚመራ ካውንስል የተቋቋመው በአካዳሚው በሰጠው ምክር ሐሳብ በአገራችን ከ80 በላይ የምርምር መጽሔቶች አሉ። እነኚህ የምርምር መጽሔቶች በየዩኒቨርሲቲውና በየምርምር ተቋማቱ ያሉ ተመራማሪዎች የምርምር ስራቸውን ከሰሩ በኋላ በታወቁ የምርምር መጽሔቶች ማሳተም አለባቸው። በዓለም ላይ ብዙ የምርምር መጽሔቶች አሉ። እነኚህ ትልልቅ የምርምር መጽሔቶች ኢምፓክት ፋክተር የሚል መመዘኛዎች አሏቸው። የኛ የምርምር መጽሔቶች ብዙ ጥናቶች አንዳንዶቹ የሚያርጉት አገር ውስጥ ያሉ ስራዎች ላይ ነው ምርምር የሚያርጉት ወደ ውጪ ሲልኩ ፐብሊሽ ላያረጋቸው ይችላሉ። ስለዚህ በአገራችን ያሉ የምርምር ውጤቶች አገራችን ውስጥ ባሉ የምርምር መጽሔቶች ላይ ነው የሚታተሙት። እነኚህ የምርምር መጽሔቶች ሪሰርች ኢንስቲትዩቶች ሊሆኑ ይችላሉ፣ ዩኒቨርሲቲዎች ሊሆኑ ይችላሉ፣ የክልል መንግስታት ሊሆኑ ይችላሉ፣ የሚያቋቁሟቸው ናቸው። ስለዚህ አንዱና ዋናው ለመምህራን እድገት የሚጠቅሙ ከአንዱ ደረጃ ወደ ሌላ ደረጃ ለማድረግ የሚጠቅሙ እውቀትንም ደግሞ ለህዝቡ ለማድረስ የሚጠቅሙ ናቸው። ስለዚህ አካዳሚው ጥናት አድርጓል። ጥናት ያደረገው እንዴት አድርገን ነው እነኚህን ጆርናሎች አክሬዲት ማድረግ የሚቻለው? የኢቫሉዌሽን ፕሮሰሱ ምን መምሰል ይገባዋል? ምንስ ሊደረግ በምን ውስጥ በምን አይነት ሌቭል ማለፍ አለባቸው? በአገር ውስጥ እውቅና ሰጥተናቸው ኢንተርናሽናሊ እውቅና እንዲያገኙና ቀደም እንዳልኩት ለኢንተርናሽናሊ ሪኮግናይዝ እንዲያደርጉ መምህራኖቻችንም ተመራማሪዎችን እንዲጠቀሙ ለማድረግ ይሄንን ትልቅ ጥናት አጥንቷል። እነኚህ አክሬዲትድ በሆኑ ጆርናሎች ላይ የሚያሳትሙ መምህራኖች ናቸው እድገት የሚያገኙት። ለምሳሌ ከረዳት ፕሮፌሰር ወደ ተባባሪ፣ ከተባባሪ ወደ ሙል ፕሮፌሰር ለማግኘት አክሬዲትድ በሆኑ ጆርናሎች ውስጥ እንትን ማለት አለባቸው። ይሄ ደግሞ ቀስ እያለ ኢንተርናሽናሊ ባሉ ጆርናሎች ውስጥ ኢምፓክት እንዲፈጥር የሚያደርግ ይሆናል። የሳይንስ የአማርኛ የእንግሊዝኛ አማርኛ የሳይንስ ቃላት ሳይንስ ቴክኖሎጂ ኢኖቬሽን ቃላትን መተርጎም ነው። ይሄን ስራ አሁን ሰርተን ወደ 12000 ከ12000 እስከ 13000 ያሉ ቃላቶችን ቅድም ባልኩት ኤሪያዎች ላይ አዘጋጅተናል። ፓሴጅ እየሰራን ነው፣ መንባብ እየሰራን ነው። ምክንያቱም እነኚህ አዲስ ቃላቶች ስለሆኑ እነኚህን አዲስ ቃላቶች ወደ ህዝቡ ብንወስዳቸው ህዝቡ አንደርስታንድ ላያረጋቸው ይችላል። ስለዚህ መንባብ አዘጋጅተን እነሱን እዛ ውስጥ አስገብተን 200 ቃላቶችን እዛ ውስጥ አድርገን ህዝቡ አንዴ ከወጣ በኋላ በደንብ ኢንተርናላይዝ እንዲያደርገው ለማድረግ ይሄንን እየሰራን ነው። በአዲሱ የሀገራችን ስርዓተ ትምህርት ስልጣናና ፍኖተ ካርታ ስራ ላይ ቀጥታ ተሳትፎ የነበራቸው ፕሮፌሰር አፈወርቅ ካሱ ኢትዮጵያ ስለነበራት የስልጣኔ ሁኔታና የውቀት ማህደርነት ይናገራሉ። በጥናታችን ወቅት የለየናቸው መሰረታዊ የስርዓተ ትምህርታችን ማነቆችንና መፍትሄዎችን እንዲህ አጋርተውናል። ሀገራችን ምድረ ቀደምት ስለሆነች ለትምህርት ጥራት ላለው ትምህርት ብዙ መደላድሎች አሏት። ግን ባለፉት አመታት እነዚያን መልካም መደላድሎች በወጉ ይዘን ስላልተጠቀምን አሁን ተግዳሮት ናቸው፣ ችግር ናቸው የሚሉ ብዙ ነገሮች ማየት ችለናል። እዚህ ብዙ ችግሮች ናቸው ለትምህርቱ ለሀገራችን ትምህርት ብለን እንደ ሀገር የለየናቸው። የዛሬ 5-6 ዓመት ገደማ ባጠና ነው የትምህርትና ስልጠና ፍኖተ ካርታ ጥናት ውስጥ የተመላከቱ ናቸው። ከዛ በመነሳት ደግሞ ተከልሶ ተዘጋጅተው ለመንግስት በቀረበው ፖሊሲ ውስጥ የተመላከቱ አንኳር ጉዳዮች አሉ። ዋናው ጥራት ነው። የጥራት ጉዳይ አለ፣ ጥራትን መስተካከል አለብን። ሁለተኛው ሪሌቫንስ ይባላል በፈረንጅኛው ቃል አግባብነት ነው። ሶስተኛው ተደራሽነት ነው አክሰስ። አራተኛው ደግሞ ኢኩዊቲ ወይ ፍትሃዊነት ነው። እነዚህ አራቱ ለብዙ አመታት ያልተሻገርናቸው ተግዳሮቶቻችን ናቸው። እነዚህን ተግዳሮቶች ለመሻገር በተዘጋጀው ተከልሶ በተዘጋጀው የሀገራችን ፖሊሲ ውስጥ
من سراوچن بنسرا تراتن نستكاكلالن من گودايوچن بنستكاكل يتدراشنت چگر يفتل فتحاوي هونال تدراشنتو دمو يتمرتو سراچن ك አገሪቱ ፍላጎት ጋር ከአገሪቱ ማህበራዊና ኢኮኖሚያዊ ፖለቲካዊ ልማት ፍላጎት ጋር አብሮ የሚሄድ ምሁራንን የተማሩ ሰዎችን ለማፍራት ይሆናል የሚሉ ስትራቴጂዎችንም ያያዘ ነው። ስለዚህ እነዚህ አራቱ አንኳር ትኩረት የሚፈልጉ ጉዳዮች ናቸው። ጉድለቶችም አሁን ያሉባቸው ናቸው። እነዚህ ጉድለቶች የሚሞሉባቸው ስትራቴጂዎች ተነድፈዋል። የትምህርት ሴክተሩ ሌሎች ሴክተሮች ጋር በመሆን ህዝባችንን በማስተባበር በጋራ ምንሰራ ከሆነ ባጭር ጊዜ ውስጥ ያሉብንን ማነቆች ፈተን ውጤታማ ስራ እንዳገር መስራት እንችላለን። 60ኛ አመቱን በሚያከብርበት ጊዜ እንዲህ አይነት ዓለም አቀፍ አውደ ጉባኤዎችን ማካሄድ ለባህር ዳር ዩኒቨርሲቲ መማር ማስተማርና ጥናትና ምርምር አብይ ትልም ይኖረዋል። መማር ማስተማር የዓለም ማህበረሰብ ምልከታና ችግር ለይታ ብሎም የመፍትሄ ሐሳብ ምልከታ ብቻውን ትርጉም አልባ ያደርጋል። ስራዎችን ፐብሊሳይዝ ማድረግ ነው። ፐብሊሳይዝ ጀስት ዓለም እንዲያውቀው ባዘን ኢንተርናሽናላይዜሽን ነው እሱ አለ። ሁለተኛው ደግሞ መማር ማስተማር ብቻውን ላንድ ሀገር እድገት ሊቆማ ጀስት የተለየ ፋይዳ ሊያመጣ ይችላል። በመርምር መደገፍ አለበት፣ በማህበረሰብ አገልግሎት መደገፍ አለበት፣ በቴክኖሎጂ ትራንስፈር መደገፍ አለበት። ከመማር ማስተማሩ በተጓዳኝ ምርምሩ ላይም በጣም ኢንጌጅ ነን። አገር መቀየር የሚችል ስራ እየተሰራ እንደሆነ እናሳይበት ትልቁ መድረካችን ነው ለኛ ማለት ነው። ያ ማለት መማር ማስተማር ብቻው ለሀገር ለውጥ ምንም ያመጣው ነገር እንደሌለም ማሳያ ነው። ጀስት ወደ ሪሰርቹ ወደ ማህበረሰብ አገልግሎቱ አንድ ተቋም ወይም አንድ ዩኒቨርሲቲ ዛለም ብረም በአጥንክሮ መስራት እንዳለበት አንድ ትልቅ የሚያሳይ መድረክ ነው ብዬ ነው ማስበው። ዩኒቨርሲቲዎች ምርምርን መስራት ማለት ምርምሮች ከተሰሩ በኋላ አንደኛው ወደ ተግባራዊ መገበት አለባቸው። የምርምር ግኝቶች ከተመራማሪዎቹ ጋር ዲቤት የሚደረጉበት ዲስከስ የሚደረጉበትና ለተመራማሪዎች በተለይም ደግሞ ለጀማሪ ተመራማሪዎች ትልቅ እድልን የሚሰጥ ነው። ሀገር በቀል ስርዓተ ትምህርት ኢትዮጵያዊ ምልከታ ያለው ጥናትና ምርምር ዘመኑ የሚጠይቀውን የቴክኖሎጂ ውጤት ማላመድና መተግበር ስርዓተ ትምህርቱን ኢትዮጵያዊ ዜግነት እንዲኖረው ያደርጋል። ያኒ በፍኖተ ካርታው የተዳሰሱ ጉዳዮችን ያሳችንን ችግር በራሳችን ማቀፈ ፍልስፍና ለመፍታት ቆልፍ ተግባር ይኖርዋል። ከፍኖተ ካርታው ምክረ ሐሳቦች በመነሳት ያዘጋጀነው የትምህርት ፖሊሲያችን ፍልስፍናም አለው። ኢትዮጵያ ምድረ ቀደምት ናት፣ የቴክኖሎጂ መጀመሪያ ሀገር ናት፣ የሳይንስ መጀመሪያ ሀገር ናት፣ የሰው ዘር መገኛ ሀገር ናት፣ የብዙ ነገር መገኛ ናትና የኛ ቀደምት ወገኖቻችን ለኛ አስቀምጠው የሄዱት በርካታ ሀገር በቀል እውቀት አለ። ያንን ሀገር በቀል እውቀት እኛ ፈትሸን ሰነደነው። የሰነድነው ደግሞ ተንትነነው። በትንታኔያችን መሰረት ለቀጣይ እውቀት የሚሆኑ እውቀቶችን ከዛ አንስተን እነዚህን እውቀቶች ወደ ስራ እናስገባ ከሆነ የትምህርት ጥራቱ ጉዳይ ብቻ ሳይሆን አጠቃላይ ያገራዊ ልማቱም ስራ ይፈታል ብለን ነው ምናምነው። አዲሱ የትምህርት ፖሊሲያችን ተከልሶ ተዘጋጅቶ በመንግስት በቅርብ የሚጸድቀው ፖሊሲያችን ውስጥ እነዚህ ሁሉ ጉዳዮች ተመናክቷል። ያገር በቀል እውቀት ጉዳይ አንድ ትልቅ ፖሊሲ ጉዳይ ሆኖ ነው የተቀመጠው። ተቋሞቻችን ደግሞ ይሄንን ይዘው ወደ ስራ እየገቡ ነው የሚገኙት። በብዙ የኢትዮጵያ ዩኒቨርሲቲዎች ውስጥ ያገር በቀል እውቀትን ወደ ዘመናዊ እውቀት ከፍ አድርጎ ተጨማሪ ሀብት የሚያመጣ እውቀት እንዲሆን የመስራት ስራዎች ተጀምረዋልና እነዚህን ጅምር ስራዎች መሰረት አድርገን ፖሊሲ ውስጥ የተመላከቱ ምሰሶዎችን ይዘን ተረባርበን የምንሰራ ከሆነ ጥራት ያለው ትምህርት እንዳገር እንሰጣለን። ጥራት ያለው ትምህርት ጥራት ያለውን እድገት እንድናገኝ፣ ጥራት ያለው እድገት ደግሞ ፈጥነን ወደ ልማት እንድንገባና ወደ ብልጽግና እንድንደርስ ደስ የሚል ኑሮ እንድንኖር ያደርጋል ብዬ አምናለሁ። ዩኒቨርሲቲዎች የተማረ የሰው ኃይል ከማምረት ባለፈ ያፈራቸውን ስሙር ሀብቶችን ከአምራች ድርጅቶች ጋር ማስተሳሰር ይጠበቅበታል። አስመርቆ መበተን በኋላም ለመሰብሰብ ይቸግራል። ለዚህ ደግሞ የባህር ዳር ዩኒቨርሲቲ መልካም ጅማሮ እንዳለው ይነገርለታል። ኬሪየር ዴቨሎፕመንት ሴንተር ይባላል። በተለይ ከተማሪዎች አንግል የሰራናቸው ስራዎች እሱ ተቋም ማለት በተለይ ተማሪዎቻችን ደስ የኛ ውጤቶች ናቸው፣ እኛ ኮትኮተን ያሳደግናቸው እዚህ ደረጃ ያደረስናቸው ናቸው። ወደ ማህበረሰቡ እንዲቀላቀሉ በተለይ ጆብ ኦፖርቹኒቲ ከመፍጠር አንጻር አንደኛው ራሳቸውን ኢንተርፕረነር አድርገው መውጣት እንዲችሉ ራስሩ ቻለ ሴንተር ንሮን በዛ አቅም ያላቸው ሰዎች ሐሳብ ይዘው የሚመጡ ሰዎች ኢንኩቤት ማድረግ እንዲችሉ
እንደን ያ ኢንኩቤት ያደረጉት ነገር ደግሞ ወደ ፐብሊክ እንዲሄድ ከድርጅቶች ጋር ማስተዋወቅ የተለያየ መድረኮችን በማዘጋጀት ከድርጅቶች ጋር ማስተዋወቅ ስራ እየሰራ ነው። ምናልባት ምን ያህል አፍርቷል ብትለኝ አሁን እስካሁን ድረስ ጅማሮ ነው ያለው። በተለይ ቢቴክ ቢዝነስ ኢንኩቤሽን ኤንድ ኢንተርፕረነርሺፕ ሴንተር ምንለው በደንብ ሐሳብ ወደ ተግባር የሚቀየርበት ሐሳብ ወደ ተግባር ከተቀየረ በኋላ ደግሞ ፐብሊሳይዝ ምን እናደርግበት ብዙ መድረኮችን አዘጋጅተናል። በዛ አመት በተለይ ኦልሞስት የኛው 3ኛው ይመስለኛል ባለሳሳት። በዛ መልኩ ተማሪዎቻችን ወይም ምሩቆቻችን እንዲሁም መምህራንም ለባለሀብቱ እናሳውቅበት ለመንግስት እናሳውቅበት ያንን ወስዶ ደግሞ ባለሀብቱ መንግስት ደግሞ የራሱን ድርሻ መወጣት እንዳለበት መልእክት ማስተላለፍ ነው እዚጋ። በዛ መልኩ ምን ሰራቸው ስራዎች አሉ። ከዛ ባሻገር ደግሞ ቅድም እንዳልኩት ከሪ ዲቨሎፕመንት ሴንተር ላይ ተማሪዎቻችን ከተመረቁ በኋላ አንደኛ ራሳቸው ለራሳቸው ስራ ፈጣሪ እንዲሆኑ ለራሳቸው ሆነው ለሀገር መጥቀም እንዲችሉ ሰው በመቅጠር ማለት ነው። ሁለተኛ ደግሞ ከተመረቁ በኋላ እነሱም ይመጥን የጆብ ኦፖርቹኒቲ ማግኔት እንዲችሉ በምን አይነት መልኩ መሄድ እንዳለባቸው ከቀጣሪ ድርጅቶች ጋር ማገናኘት ስራዎችን እንሰራለን። ምናልባት ደረጃ.com ይባል አንድ ድርጅት ታውቁ ከሆነ እሱ ጋር ባልሳሳት አምሌሎ ይምናሴ ላይ ኤግዞስቲቭ የሆነ ትሬኒንግ ተሰጥቶ ለተማሪዎቻችን ለምሩቃን ተማሪዎቻችን በዛ ትራክስ የገቡበት ምናልባት አንዳንዴ በዘመድ አዝማድ የሚቀጠረው ይኖራል። አንዳንዴ ደግሞ ጥሩ ኳሊፋይድ የሆነ ምሩቅ የሚመጥነውን ስራ እንዳያገኝ የመሆን ነገር አለ። ያን ብቻም ሳይሆን የሚመጥነው እንደሞዝ በተማሩ ልክ በስራው ልክ እሱን ማስወገድ እንዲቻል ራሱን ቻለ ሴንተር አቋቁመን ተማሪዎቻችን በዛ ትራክስ እንዲያልፉ እናደርግበት አካሄድ አለ። መታየት ያለበት በተቋማት መካከል ያብሮ የመስራት በተለይ የቅንጅት ስራ ላይ ያሉ ክፍተቶች አሉ። በዚህ ምክንያት ለምሳሌ ስለ ተፈጥሮ ሀብት ስናነሳ ከግብርና ቢሮ ጋር በቅርበት ካልሰራን በስተቀር የዩኒቨርሲቲዎች መዋቅራዊ አሰራር እዚህ ግባ የሚባል ለውጥ የሚያገባ ስራ እንዲሰሩ ላያስችላቸው ይችላል። አሁን በሲቪል ሰርቪሱ ብናይ የኤክስቴንሽን ሰራተኛ የሚባል የላቸውም ዩኒቨርሲቲዎች። ይህንን ሊሰሩት የሚችሉት መዋቅሩ ከሚፈቅድላቸው ሴክተር መስሪያ ቤቶች ጋር በቅንጅት ነው ማለት ነው። ስለዚህ የቅንጅት አሰራሩ ተስተካክሎ ዩኒቨርሲቲዎችም መስጠት ያለባቸውን ያክል ትኩረት ሰጥተው መስራት አለባቸው ነው። ሌላኛው ለምሳሌ አንድ ምርምር ውጤት ቴክኖሎጂ ጀነሬት ሊያደርግ ይችላል፣ ፓተንት ሊገኝ ይችላል። እነዚህን ይዘን ወደ ኢንዱስትሪው ካልገባን ወደ ቢዝነሱ ካልገባን ወይም ለኢንዱስትሪ ካላስረከብ ነው አገሪቱ የምትፈልገውን በግብርና ላይ የተመሰረተ ኢንዱስትሪ እድገት ማምጣት ላንችል እንችላለን። አንዱ ለምሳሌ ዛሬ ስንነጋገርበት የነበረው ይሄ ነው። የዩኒቨርሲቲዎች ሚና ከተለመዱት ከሶስቶች ባለፈ ፈጠራ ላይ ትኩረት መስጠት አለባቸው፣ ወደ ኢንዱስትሪው መግባት መቻል አለባቸው። በአዋጅ የተፈቀደላቸው ነገር አለ፣ ቢዝነስ መስራት ይችላሉ። ይህን ሲያደርጉ ግን ካሉት አነስተኛና ጠቃቅንና እየበቀሉ ካሉት እየጀመሩ ካሉት ኢንዱስትሪዎች ጋር በሚወዳደሩ መልኩ ሳይሆን እውቀትን ተጠቅመው ልዩነትን በሚደፍን መልኩ ወደ ቢዝነሱ መግባት አለባቸው፣ ኢንዱስትሪውን ማሳደግ አለባቸው የሚለውንም አንስተን እየተወያየን ነበርና ዘርፈ ብዙ አንድምታ አለው። አሁን እኛ ምንድን ነው የምናደርገው? በሳይበር ሴኩሪቲው ዘርፍ የምርምር ቶፒክ አዘጋጅተን እንሰጣለን። በምርምር ቶፒኮቹ ከዩኒቨርሲቲዎች ጋር ተስስር እንፈጥራለን። የሴንተር ኦፍ ኤክሰለንሶች አሏቸው ዩኒቨርሲቲዎች። እንደየሴንተር ኦፍ ኤክሰለንሶቻቸው የምርምር ቶፒኮች እና አጀንዳዎችን ቀርጸን እንሰጣቸዋለን። ከዛ በምርምሮቹ አንዳንዶቹን በጋራ እናለማለን፣ አንዳንዶቹን ዩኒቨርሲቲው ራሱ ያለማል፣ አንዳንዶቹን ደግሞ በጋራ ፈንድ በማፈላለግ እንቀርጻለን። እኛ ጋር በዚህ አይነት ሁኔታ የመጣው ቀጥታ ተጨባጭ የሀገር ችግር ይፈታል ማለት ነው። በዚህ አግባብ ቀጥታ ወደ ተግባር እንዲገባ ምቹ መደላድል ፈጥረናል በእኛ በኩል ማለት ነው። ተመልካቾቻችን፣ የዛሬው የመስኮተ ጥበብ ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ የመስኮተ ጥበብ ዝግጅት እንገናኛለን። ፕሮግራሙን በማስተዋወቅ እስከዳር ጥላሁን አብራችሁ ቆይታ አድርጌያለሁ። እስከ ሳምንት ሰላም ቆዩን።